ከአዲ የት አመሸች? እኛ እዚህ ቤት ለእንግድነት ከገባን አንድ 3 4 ሰዓት ይሆነናል። እስቲ አብራችሁ ነበራችሁ? ተከትሩ ከተመጣ? አራ ተገናኝና አሁን ማሽ ይተገናኝ አሁን ኬሚሴንን ዛሬ እንግዲህ ያስተናገዱ ነው በደንብ ይመቻል። ለማማ ከዚህ ታገቢው ካልሽ ኮሜንት አርጊ። የምሬን ነው እንደዚህ አይነት እድል አይገኝም። ሱብሃንአላህ አጂብ እንዴት ናችሁ ትላለ? አንደው በድጋሚ እንግዲህ ተቆልባችኋለሁ። በጣም እንዴማ ሐሳብ ነበር እያሰብሽ ነበር እንዴ? አዋ አባዴ እንዴ ብለ እንደወጣኝ አቤት ዝንጋ ሰላም አለይኩም ወለይ ነው መታስገባው እንግዲህ እንዴት ነው ጉዞ ምን ያልከው ውድ የሷሊ ሚዲያ ተከታታዮች እንዴ ነው ሰላም ናችሁ ወይ እንግዲህ እንደምታዩት ኬሚሴ ነን ያለነው ዛሬ ፕሮግራም አለና ኢንሻአላህ እንግዲህ ስንገባም ብዙ ነገር እናሳያችኋለን። ደሞ ላይክ ሼር ሰብስክራይብ አድርጉለት። የምር አዲስ ዩቲዩበሮችን አበረታታችሁ። እኛ ውጭ ላላችሁ ሰብስክራይብ አረግና አላረግን እኛ ሰብስክራይብ ጥቅም ግን የእናንተ ለኛ በጣም ጥቅም አለውና አሳድጉን። 100 ሺህ ይግባ ሄ ልጅ እስኪ 100 ሺህ ላይክ እየዘማና ይፈታ 100 ሺህ ቪው ድምር ነው አሹም አለ ዛሬ እንግዲህ ሰላም ወድ ሳሊ ቤተሰቦች እንዲናችሁ ያሻበሻም የፍቅር ቤተሰቦችም ይሄን ቪዲዮ ላይክ አድርጉ ሰብስክራይብ አድርጉ። የሚለቃቸውን አሪፍ አሪፍ ቪዲዮዎች በቅርቡ አሪፍ አሪፍ ቪዲዮዎችን አብረን እንሰራለን። ሰልገዛ መጣ ሰብስክራይብ አድርጉ ኢንሻአላህ። ሶሊ ወይ አግብተሃል አላገባህ? ኢንሻአላህ ነው ወደፊት ለማግባት ግባ ግባ ሻሹ ተቶቶ እንት ነው አሁን ማሳት አልቆል በግራት ሶ ምስፈልግላ በጣም ደስ ይላል። የምሬን ነው እንደዚህ አይነት እድል አይገኝም። ሱብሃንአላህ አጂብ እጁ የማግባት ፍላጎት አለው። ስለሆነ ትዳር ማበረታታት ደግሞ እንግዲህ ይታገርቱ እንደሱና ነው እንደዚህ ሱናኑ ዳት ነው ካርድም ጀምር ስለሆነ አበረታው ደሊል በላትች ማግባቱ ነው ደሊል በላትች ልጅ አትበለኝ ትጠይቅ ትጠይቅ ምንድነው ላይክ ሰብስክራይብ አድርጉት እንጂ ሼር አድርጉለት። ሼር ይላላሹ እንግዲህ ሁላችሁም እያያችሁ ሼር አድርጉ። ምንም አይከፈልበት ታይዟል እንዴ? ያው ማሜ ትላለ። ሰላም ናችሁ? አማን ነው ሷሊ ቤተሰቦች ሁሉ አማን አለ። አው ዛሬ ኬሚሴንን ኬሚሴንን ዛሬ እንግዲህ ያስተናገዱ ነው በደንብ ይመቻል። ኬሚሴን ከዚህ በፊት መጥቻለሁ። ኬሚሴን ሳዳና ሊጋር ምናምን እንደውም አሪፍ አለ ፕሮግራም ሰርተን ነበር። ኦኬ አው እንዴት ነበር ኬሚሴ? ትናንት ማን እንትና ጁኔድ ሁለተኛ ሚስት ከኬሚሴ ለማግባቱ ላሳባሉ ነው አይደለ? በጣም አሪፍ ነው መስተንግዶቹ ምናምን ይላል። አዎ በጣም ወደውታል። ያው ጀሚላ እንዳሰማበት ሳበርግት ችግር የለባትም። ግን አንዳንድ ጊዜ እኛ ሴቶች ሚስቶቻቸው ባይቀኑ ራሱ እኛ ሴቶቻቸው እንቀናለንና ባሰማ ደስ ይለኛል። ለማንኛውም አብራችሁ ይሆናችሁ ይሁንላችሁ። ሳሊን ደግሞ ሰብስክራይብ አድርጉ። እየሻቀለብን ነው የሚገኙ አንተ ጋር ምን አስበህ ነው ፒሲውን ይዘህ ዞር አስቀምጠህ እንትናተህ? ምን ነው አንተ የሥራ ፍቅር ምናምን አለ? አሊ አይ ነው ለቀጀን አንተ ቢነስ ይሄን አንተ ቢነስ አንተ ቢነስ አረ ሰላም ነው ባባራ ጨርስ። እስቲ አብራችሁ ነበራችሁ ተከትሩ ከተመጣ? አረ ተገናኝና አሁን ማሽ ይተገናኝ አሁን አሹም አለ። አሹም ሰላም ነው። ሰላም ነው። ወይኔ አገባሃለሁ ነው የሚለው ትርጉም በሷሊ። ሬድዋን የት ሄደ? ሬድዋን ሰላም በለው እንጂ ሬድዋን ይሄ በዚህ ሽክር ሰላም በለው። አይ
والله انا بتمنى كاميرا انا تندق انا كيف يصير معك كل اللي ملالس بنا كيف يصير سبسكرايب عادي عربي بقالني ምን ያደርሳቃለ? የዩቲዩበር ህይወት እንደዚህ ነው። ምን ተሰማችሁ? አበሽ ግቡ አኑ መኪናችሁን አስነሱ አንድ ሽኑ ግቡ ነው ታስመስተርኩኩም ኢስታግባ እኔ እንግዲህ አቀባበል ነው አሉ ከቱርክ መጥቼ ነው አሉ እዚህ ጋር እየቀረጸ ነው የተቀበለኝ እዚህ ጋር ማን ስራ ፈጣለ ለምን መስሊናል ደግሞ ሳአዲ ለምን አመሸች? እኛ እዚህ ቤት ለእንግድነት ከገባን 1:34 ሰዓት ይሆነናል። የሚገርማችሁ ነገር ውጪውን አሳያችሁ ጨልሟል። ሰዓዳ ግን አሁን እየገባሽ ነው። ወንድ በሚገባበት ሰዓት ሰዓዳ እዚህ ቤት መምጣቷ ምን ይባላል? ይሄንን ካሊ መጠየቃል። ሰዓዳ ተገምተናል። እስራኤል ታስቆኝ ነው። ምን ነው? ሳዲ ለልጁ አሁን አሊም እየጠየቀው ነበር የሆነ ነገር
ምን ይዞ መጣ ማለት ነው? No.